የሴቶችና ማህበራዊ ጉዳይ ሚኒስቴር የእናቶች ፍቅር ከተሰኘው ሀገር በቀል በጎ አድራጊ ድርጅት ጋር በመተባበር ስራ አጥ እናቶችን ወደ ስራ ለማስገባትና ተጠቃሚ ማድረግ ላይ ዓላማ ያደረገ ምክክር አድርጓል። በምክክሩም ከተቋማት በቆሻሻ መልክ የሚወገዱ የወረቀት ተረፈ ምርቶችን በአግባቡ መልሶ በመጠቀም የአካባቢ ብክለትን በመቀነስ ለዜጎች የስራ ዕድል መፍጠር እንደሚቻል ተገልጿል። ወይዘሮ አባይ አሰፋና ወይዘሮ የሺያረክ ፈተጉ በእናት ፍቅር ፕሮጀክት ያገለገሉ ወረቀቶችን ወደ ሀብት በመቀየር ስራ ላይ በመሰማራት ተጠቃሚ መሆናቸውን ይናገራሉ። ወረቀት ስራዎች መጀመሪያ ስገባ ስልጠናውን የተሰጠ ሙሉ ግብአት ተሰጥቶን ነው ያለው። ፍቅር እንደ ቤተሰብ ነው። ስልጠናን ስንጨርስ የመጀመሪያ ተከፋኝ የዚህ ድርጅት የከፍተኛ ተከፋኝ እኔ ነኝ። ብዙ እቃዎች ነው የምናመርተው። ባስኬት አለ፣ ፒን ሆልደር፣ ፍላወር ባስኬት፣ ፕላንት ኢንፑት፣ ሞሰብ የመሳሰሉትን በሚፈልጉት ሎጎ በሚፈልጉት ዲዛይን እንሰራለን። የቤት ስራ ነው የምሰራው። ማለት ቤት ውስጥ ያው ገንዘብ ለማግኘት የምታመጣቸውን ስራ ና ያው አርኪ አይደለም ጉልበት በዝባጅ ነው ምናምን። እዚህ ከመጣ በኋላ ግን ደስተኛ ሆኜ ነው የምሰራው። ተስፋ አለ። ገቢን በተመለከተ የሚያስፈልገኝን ነገር አሟልቼ እኖራለሁ ሳይቸግረኝ። የእናት ፍቅር ፕሮጀክት ምክትል ፕሬዚዳንት ወይዘሮ መቅደስ ተሾመ ፕሮጀክቱ ከተለያዩ ተቋማት በቆሻሻ መልክ የሚወገዱ ወረቀቶች የአካባቢን ብክለት እንዳያስከትሉ ከመስራት ጎን ለጎን ወደ ሀብት በመለወጥና ወደ ምርት በመቀየር በርካታ እናቶችን ከኢኮኖሚ ጥገኝነት ለማላቀቅ በመስራት ላይ እንደሚገኙ ነው የጠቀሱት። ዋናው አላማችን ተቋማት ላይ ያልተለወጠ ባህሪ አለ ና ያ ባህሪ ደግሞ ምንድን ነው? ማቃጠል፣ ቆፍሮ መቅበር፣ እንዲሁም ደግሞ ዘግቶ ማስቀመጥ። ዶክመንቱ አያስፈልግም፣ ግን ሰዎች ተጨናንቀው ይቀመጣሉ። ዶክመንቱ በደንብ ይቀመጣል፣ ዶክመንት ተከብሮ። ያ ነገር ግን ጊዜው አልፎበታል፣ ጥቅም ላይ መዋል ይችላል። ና ሪሳይክልም አፕሳይክልም የማድረጉ ትሬንድ የለንም። ወይ ብናቃጥል፣ ወይ ቆፍረን ብንቀብር፣ ወይ ደግሞ ከቆሻሻ ጋር ቀላቅለን ለቆሼ አደጋ መደርመስ ምክንያት እንዲሆን እንሆናለን። ና ስለዚህ ተቋማት ባህሪያቸውን እንዲቀይሩ ነው የምንመክረው። ከተቋማት የሚወገዱ ያገለገሉ ቆሻሻ ወረቀቶች የአካባቢ ብክለት ሳያስከትሉ ጥቅም ላይ በማዋል እናቶች ራሳቸውንና ሀገራቸውን እንዲለውጡ ከተቋማትና ባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን የገለጹት ሴቶችና ማህበራዊ ጉዳይ ሚኒስቴር ጽህፈት ቤት ኃላፊ ወይዘሮ እታገኝ አሰፋ ለዚህም ስኬት ተቋማት በጋራ በመስራት የራሳቸውን ድርሻ ማበርከት እንዳለባቸው ተናግረዋል። እናቶች ከወረቀቶች የሚሰሩ ልዩ ልዩ የቤት ውስጥ መገልገያ ቁሳቁሶችና ጌጣጌጦችን እንዲያመርቱ በማድረግ ለቱሪስት መስህብነት ብሎም ለህብረተሰቡ በተመጣጣኝ ዋጋ በመሸጥ ተጠቃሚ እንዲሆኑ ከማድረግ ባሻገር ለሀገር ኢኮኖሚም የበኩሉን ድርሻ እየተወጣ ይገኛል። ፕሮጀክቱ ተግባራዊ መሆኑ በሴት እህቶቻችንና እናቶቻችን የወደፊት ህይወት መቃናት ከሚኖረው ማህበራዊና ኢኮኖሚያዊ ፋይዳ በተጨማሪ ሀገራችን ኢትዮጵያ ለጀመረችው የእድገት ጉዞ መሳካት እነዚህ ወገኖች የበኩላቸውን አስተዋጽኦ ማበርከት የሚችሉበት ትልቅ እድል እንደሚፈጥርላቸው ከግምት ውስጥ በማስገባት ለተፈጻሚነቱ ተቀናጅተን ብርቱ ርብርብ እንድናደርግ ጥሪዬን አቀርባለሁ።